እስር ቤቶች ወንጀል የሰሩ ሰዎች እንደየስራቸው በፍርድ ቤት ችሎት ተወሰኑባቸው እንዲታሰሩ ትዕዛዝ ሲሰጥ እነዚህን ወንጀለኞች ተቀብለው ከስተታቸው እንዲማሩ የማረም ስራ የሚሰሩ ተቋማት ሲሆኑ ነገር ግን የወንጀለኛው ሰብአዊ መብት ተከብሮ ፍትህ ሳይጓደል በተገቢው ሁኔታ እስረኞችን መያዝ አለባቸው። ነገር ግን ከዚህ ውጪ የሆነና የእስረኛ ምንም አይነት መብት የለውም ብለው በማሰብ ከህግ ባፈነገጠ መልኩ የሰዎችን ሰብአዊ መብት ረግጠው ያልተገባ ድርጊቶችን የሚፈጽሙ እስረኞችን የሚያሰቃዩ የዓለማችን አሰቃቂና አስፈሪ እስር ቤቶች አሉ። በዛሬው ፕሮግራሚ እነዚህን ለመስማት የሚዘገንን ድርጊት በታራሚዎቻቸው ላይ የሚፈጽሙ የዓለማችን እስር ቤቶች እናያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዝኩኝ። ወደ ፕሮግራሙ። ስድስተኛ፣ ፔታክ አይስላንድ እስር ቤት። ስለ አስፈሪው የዩናይትድ ስቴትስ አልካንትራዝ እስር ቤት ሰምታችሁ የምታውቁ ከሆነ ማምለጥ ፈጽሞ የማይታሰብ እንደሆነ ትረዳላችሁ። ምክንያቱ ደግሞ ብቻውን አንድ ደሴት ይዞ በጠንካራ ኮንክሪት የተገነባና በደሴቱ ዙሪያ እንደ ተጨማሪ ጥበቃ የሚያገለግሉ ሻርኮች ያሉ ሲሆን፣ ታዲያ በዚህ በራሽያው ፔታክ አይስላንድ ውስጥ በቅጽል ስሙ አልካንትራዝ ኦፍ ራሽያ በመባል የሚታወቅ ሲሆን፣ ይህ እስር ቤትም መጥፎ ከመሆኑ የተነሳ ፍርዳቸውን ጨርሰው የሚወጡ እስረኞች እንኳን በታምር ወደ ቀድሞ ማንነታቸው አይመለሱም። በጣም ብዙ ወንጀለኞች ከእስር ቤት ሲፈቱ እየባሰ አይምሯቸው ተጎድቶ እየታዩ ብዙ እስረኞች አሉ። ከተፈቱ በኋላ እንኳን ተመልሰው የመግባት እድላቸው በጣም ከፍተኛ ነው። የእስር ቤቱ ሳይኮሎጂስቶች እንዳሉትም ከሆነ ይህ ፔታክ አይስላንድ ሰዎችን የሚያጠፋና ማንነታቸውን ሰርቆ የራሳቸው ጥላ እንደሚያደርጋቸው፣ ከተፈቱ በኋላም አኗኗራቸው ስለሚጠፋባቸው ተመልሰው አስከፊ ወንጀሎችን እየሰሩ እንደሚመለሱም ተናግረዋል። አምስተኛ፣ የዲያርባኪር እስር ቤት። ይህ ህፃናትን ሳይቀር ሲያስርና እድሜ ልካቸውን በዚህ እስር ቤት እንዲያሳልፉ የሚያደርገው በቱርክ የሚገኘው የዲያርባኪር እስር ቤት ዓለም ላይ አሉ ከሚባሉ አስቀያሚ እስር ቤቶችም አንዱ ነው። እንደ አውሮፓውያን አቆጣጠር በ1996 በጥበቃዎቹና በታራሚዎቹ መካከል አለመግባባትና ጥላቻ በመፈጠሩ በጥበቃዎቹ የተጠነሰሰ የጭፍጨፋ እቅድ 10 ታራሚዎችን በመግደልና 23 ታራሚዎች ላይ ደግሞ ቀላል የማይባል የአካል ጉዳት አድርሷል። ከዚህ ጥቃት ጀርባ ምን እንዳለ በውል የታወቀ ነገር ባይኖርም ጠባቂዎቹ ግን አቅደውና የጦርነት ትጥቆችን ታጥቀው ተዘጋጅተው እንደነበረ ተነግሯል። በዚህ እስር ቤት የታራሚዎች መብት የማይከበርበትና የጤና ተቋም እንኳን የሌለበት ብሎም ስፖርታዊ እንቅስቃሴዎች በአጠቃላይ እንቅስቃሴ ብሎ ነገር የማይታሰብበት ማረሚያ ቤት ነው። በአሁኑ ሰዓትም የቱርክ መንግስት ይህንን የማረሚያ ቤት ስርዓት ለማስተካከል እየሰራ ይገኛል። አራተኛ፣ ናይሮቢ እስር ቤት። በኬንያ ናይሮቢ የሚገኘው ማረሚያ ቤት በዓለማችን ላይ ካሉ የተጨናነቁ ማረሚያ ቤቶች አንዱ ነው። በዋነኝነት ይህ ማረሚያ ቤት 800 ታራሚዎችን እንዲይዝ ታቅዶ የተሰራ ቢሆንም በአሁኑ ሰዓት ግን የታራሚዎቹ ቁጥር በጣም እያደገ ሄዶ ወደ 3800 የሚጠጉ ታራሚዎችን በውስጡ ይዞ ይገኛል። በዚህ እስር ቤት ውስጥ ያለው ክፍል 50 እስረኞችን ለማሰር ብቻ ታስቦ የተሰራ ቢሆንም በአሁኑ ሰዓት ግን 250 ታራሚዎችን በአንድ ክፍል ውስጥ አጭቆ ይዞ ይገኛል። ነገር ግን የእስር ቤቶቹ ክፍል ለ50 እስረኞች ብቻ ታስቦ የተሰራ በመሆኑ ታራሚዎች ተጨናንቀው ይገኛሉ። የታራሚዎቹ መብዛት እንዳለ ሆኖ ታራሚዎቹ የሚያስፈልጋቸውን መሰረታዊ ነገሮች ማሟላት እንኳን አልቻለም። በዚህ በናይሮቢ ማረሚያ ቤት የሚገኝ አንዳንድ ክፍሎች አልጋ እንኳን የሌላቸው ሲሆን የታራሚዎች ልብስና የሕክምና ተቋም የሚባል ነገር ጭራሽ የማይታሰብ ነገር ነው። በዚህ እስር ቤትም አንዳንድ የውጭ ሀገር ዜጎች ታስረው ይገኛሉ። ኮሊን አሌክሳንደር የተባለ የናይጄሪያ ዜግነት ያለው ሰው ከዚህ እስር ቤት ታርሞ ከተፈታ በኋላ በቃለ መጠይቅ እንደሰጠው ምላሽ ከሆነ በዚህ እስር ቤት ታስረው የተረፉ ሰዎች ካሉ በፈጣሪ ቸርነት ሊሆን እንደሚችልም ተናግሯል። ሶስተኛ፣ ጓንታናሞ ቤይ እስር ቤት። በደቡብ ምስራቅ ኩባ ጓንታናሞ ቤይ የባህር ኃይል የሚገኝ የዩናይትድ ስቴትስ ማረሚያ ተቋም ሲሆን ግንባታውም የተጀመረው በ2002 ዓ.ም ነበር። በመጀመሪያ በኢራቅና በአፍጋኒስታን ታጣቂ ሙስሊሞችና አሸባሪዎችን ለማቆየት ታስቦ የተሰራ ነበር። ነገር ግን የጄኔቫ ኮንቬንሽን የዓለም አቀፍ ሕግ በመጣስ እስረኞችን ያላግባብ መያዛቸውን የሚያመላክቱ መረጃዎች ይወጡና በዓለም ዙሪያ መነጋገሪያ ይሆናል። የ2001ን የ911 ጥቃት አስመልክቶ በዚህ ሽብር የተጠረጠሩ የአልቃይዳ አባላትን በዚህ ካምፕ መቀበል ጀመሩ። በዚህ ሰዓት የዩናይትድ ስቴትስ ባለስልጣናት ያላቸውን ስልት በሙሉ በመጠቀም ስለ አልቃይዳው መሪ ኦሳማ ቢንላደን የሚገኝበትን ለማወቅ የተቻላቸውን ያህል መረጃ ለመሰብሰብ ህግ ከሚፈቅደው አካሄድ ውጪ አፈንግጠው ወጥተው ነበር። እናም ይህ እስር ቤት
ከተገነባ ጀምሮ 80 የሚሆኑ እስረኞች በዚሁ በጓንታናሞ እስር ቤት ህይወታቸውን አጥተዋል። ሁለተኛ ብላክ ዶልፊን እስር ቤት። ይህ በራሽያ የሚገኘውና አስከፊው እስር ቤት ራሽያውያን በጣም ጠንካሮችና ህመም መቋቋም የሚችሉ ሰዎች እንደሆኑና ለእነዚህ ሰዎች ልክ እንደ ሌሎች እስር ቤቶች የተለመደ ቅጣት መቀጣት እንደሌለባቸው የሚያምን ሲሆን ቅጣቱ በደንብ እንዲሰማቸው ሲባል ከሌሎቹ እስር ቤቶች ይበልጥ ለታራሚዎች ከባድ ጊዜን ይሰጣቸዋል። ይህ ራሽያ ውስጥ በጣም ከሚጠበቁ እስር ቤቶች መካከል አንዱና ዋነኛው የሆነው ብላክ ዶልፊን እስር ቤት በካዛኪስታን ድንበር በኩል የሚገኝ ሲሆን የሀገሪቱ ትላልቅ ወንጀለኞችን፣ አሸባሪዎችና ለማመን የሚከብዱ የሰው ስጋ ተመጋቢ ሰዎችም በዚህ እስር ቤት ታስረው ይገኛሉ። እነዚህ እስረኞች የፈጸሙት ተግባር እጅግ አስከፊና ለመስማት እንኳን የሚከብድ ስለሆነ ተለይተው በትንሽ የብረት ቤት ውስጥ ታስረው ይቆያሉ። እስረኞቹ የፀሐይ ብርሃን እንዲያገኙና እንቅስቃሴ እንዲያደርጉ በቀን ለ90 ደቂቃ ብቻ የሚፈቀድላቸው ሲሆን 23 ሰዓት ገደማ የሚሆነውን የቀን ክፍል በትንሽዬ የብረት እስር ቤት ተዘግቶባቸው እንዲያሳልፉ ይገደዳሉ። ይህ ብቻም ሳይሆን 24 ሰዓት በደህንነት ካሜራዎች የሚጠበቁ ሲሆን በየ15 ደቂቃውም ጥበቃዎቹ እየገቡ ሁኔታዎችን ያረጋግጣሉ። እናም ከዚህ እስር ቤት ማምለጥ በጭራሽ የማይታሰብ ነገር ነው። ነገር ግን አንዳንዶች አሻፈሬ በማለት ሊያመልጡ በመከሩበት ሰዓት ህይወታቸውን አጥተዋል። አንደኛ የካራንዲሩ እስር ቤት። ይህ በታሪክ ከታዩ በጣም መጥፎ እስር ቤቶች አንዱ የሆነው በሳው ፖሎ ብራዚል የሚገኘውና በሳሙኤል ዳስ የተገነባው ይህ እስር ቤት እንደ አውሮፓ አቆጣጠር በ1890 የነበረውን የማረሚያ ቤት እጥረት ለማሟላት ታስቦ የተሰራ ሲሆን በሃያኛው ክፍለ ዘመን ማረሚያ ቤቱ መያዝ ከሚችለው በላይ ብዙ ታራሚዎችን በመያዝ በጣም ተጨናንቆ ነበር። 8000 የሚደርሱ እስረኞችን በ1000 ጥበቃዎች ብቻ እንዲጠበቁ በማድረግ እነዚህ ሁሉ እስረኞች በእነዚህ ትንሽ የጥበቃ አካላት መጠበቅ ስለማይቻል እስረኞቹ በራሳቸው ራሳቸው እንዲቆጣጠሩ ይደረጋል። ነገር ግን የእስረኞቹ ብዛትና ተቆጣጣሪ አለመኖር በተደጋጋሚ በተለያዩ አጋጣሚዎች ብዙ እስረኞች ለማምለጥ ሞክረዋል። በዚህ ማረሚያ ቤት የብራዚል ጨካኝ የሚባሉ ወንጀለኞችን ከሌሎች ተራ ወንጀለኞች ጋር ያለምንም የእስር ቤት ህግ ብቻቸውን ታስረው ይገኛሉ። የዚህ እስር ቤት ሁኔታ አስከፊ ከመሆኑ የተነሳ ለእስረኞች የተመጣጠነ ምግብ የማይሰጥበትና ብዙዎቹ ሲታመሙና ሲሞቱ ይስተዋላል። በዚህ እስር ቤትም ያሉ አብዛኞቹ ታማሚ እስረኞች ምንም አይነት የህመም ማስታገሻ ወይም ያለማደንዘዣ የሚታከሙ ሲሆን የማረሚያ ቤቱ ሜዲካል ስታፍ ላይ ብዙም ያልተሰራና ታራሚዎችን ለመርዳት እንዳልተቋቋመ ግልጽ ነው። እንደ አውሮፓውያን አቆጣጠር በ1992 በዚህ እስር ቤት በተነሳው አመፅ እስር ቤቱ ዝነኛ ሆኖ ነበር። በእስር ቤቱ በተቀሰቀሰው አመፅ የ111 ታራሚዎች ህይወት ያለፈ ሲሆን ታራሚዎቹ ለፖሊሶቹ የሚያስፈልጋቸውን ነገር እንዲያሟሉላቸው ቢጠይቁም ፖሊሶቹ ከታራሚዎቹ ጋር ከመደራደር ይልቅ በተሳሳተ መንገድ ወታደሮችን በመላክ ብዙ ታራሚዎችንና በአመፁ ያልተሳተፉ ንጹሃን ዜጎችንም ጨፍጭፈዋል። ይህ ጉዳይም ለችሎት ቀርቦ የእስር ቤቱ ዋና ኮሎኔል የእድሜ ልክ እስራት ተፈርዶበት የነበረ ቢሆንም በዋስ ከተፈታ በኋላ መሞቱም ተገልጿል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ አዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ስር አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።